ሰላም ነው። የቤት ውሃ ደግሞ ልጆች የሚጠቀሙበትን ውሃ አንድም ወደ መሬት ጠባይልም፣ የውዱ ውሃ እንኳን ወደ መሬት ጠባይልም። በአግባቡ ውሃን በአግባቡ በመጠቀም ይሄና ይህን ለማልማት ችያለሁ። በሮፔንዶሸርና በቤተሰብ ገንዳ ነው ማልማው ብለሃል። ስለ ሮፔንዶሸሩ ከየት ግንዛቤ ያገኘ ጠቀሙን ማለት ነው? ይህን እንትን ሮፔንዶሸር ለማስገጠም እንትን የቻልኩት ያው በቀጫጩ መታ ግብርና ምርምር ውስጥ ላይ ሲሰራ ይሁና ያው ልማቱ የሚሰራበት መሆኑን ተረዳሁኝና የወረዳው ባለሙያዎች ውሃው እንደማይደርቅ ካወቁ በኋላ ውሃው የማያልቅ ስለሆነ ራሳቸው ነው አምጥቶ ያስገጠሙልኝ። እዚህ ጋ ባለሙያዎች መጥተውልኝ ውሃ መኖሩን ያረጋገጡት ከባለሙያዎች ነው። ባለሙያዎችን እኛ እንኳን ስንሰራ ማንኛውም ነገር ስንሰራ ያለ ባለሙያዎች ምክር አልሰራም። እኔ በበኩሌም ሁሌም ማለት ነው በባለሙያዎች ምክር መጥቶ ይሄ ቦታ ይቆፍራሉኝ። ይሄ ቦታ በአግባቡ ከነሱ ተማክሬ ነው እነሱን አውያይቼ ነው በአግባቡ እዚህ ጋር ውሃ መኖሩን አረጋግጠን የሰራ ነው። እሺ አብራር፣ ይህን ካስገጠምከው ምን ያህል ጊዜ ሆነ? እንደገና ምን ምን ጥቅም አገኘበት? ይህን ያስገጠምኩት ከ2007 ነው። ጥቅሙ በአግባቡ በደንብ ነው የሚጠቀመው። እንደምታየው ካሮት ይጠቀማለሁ፣ ጥቅልል ጎመን ይጠቀማለሁ፣ ቆስጣ ይጠቀማለሁ፣ ሰላጣ ይጠቀማለሁ። እንደገና በተለይ ፖሞችንም በአግባቡ አንተባክቤ ውሃ ያጠጣቸዋለሁ። ቡናዬንም በአግባቡ ውሃ አንተባክቤ ያጠጣቸዋለሁ። ውጤቱ ይሄ ነው ተብሎ ማይዘረዘርና ማይገለጽ ውጤት አግኝቻለሁ ብዬ ማለት ይቻላል። ሮፔንዶሸሩን በእጅ ጉድጓድ ከማስገጥም በፊትና ሳታስገጥም የነበረው ልዩነቱን ልትነግረኝ ትችላለህ? ሮፔንዶሸሩ መቅጠሙ አንደኛ ነገር
ጉልበት ይቆጥባል። ሁለተኛ ነገር ደግሞ አውሬ እንዳይገባ ያደርጋል። ሶስተኛ ነገር ደግሞ እንዳይተን ይጠቅማል። አራተኛ ነገር ደግሞ ለመጠጥ ንጽህና ለመጠጥም ይጠቅማል። ሌሎች አርሶ አደሮች የኢሮፕ እንደሽሩ ማግኘት ቢፈልጉ በምን መንገድ ማግኘት ይችላሉ? በወረዳው ማህበራት አሉ። እስከ 4000 ብር ዋጋ እስከ 4000 ብር ነው። በቀላሉ ማግኘት ይችላሉ። 4000 ብር እንዴት ነው? በአርሶ አደር ደረጃ አይወደድባቸው? ምናልባት ግንዛቤ ከሌለው እንጂ አርሶ አደር ከሚገኙ ጥቂሞች አኳያ ሲታይ ጉዳት አለው ብዬ አልገምትም። ጉዳትም የለውም ከሚናገኝ ከሰራሁት ከስራ ከሚጠቅመው ጥቂም ጋር ሲታይ ምንም ነገር ጉዳት አያመጣም ብዬ ነው የሚገምተው። እሺ አብራራ፣ አሁን እስቲ ስለ ቤተሰብ ገንዳ በቤተሰብ ገንዳም እንደምታለማ ነግረኛል። እስቲ ስለ ቤተሰብ ገንዳ አንዳንድ ነገር ትነግረኛለህ? ያው ገንዳው ጠቃሚነቱን ያው ያለማሁበትን ልማት ሁሉ እንሂድ ላሳይ። ገንዳ ያልኩ ይሄ ነው። ቤተሰብ ገንዳ መቼ ነው ያስቆፈርከው? አቆፋፈሩስ ምን ይመስል ነበር? ይህን የቤተሰብ ገንዳ ያስቆፈርኩት በ97 ዓመተ ምህረት ነው። ያው የቀበሌ ባለሙያዎች ቀይሰው በራሴ ገንዘብና በቤተሰቤ ጉልበት ነው ይህን ያህል ያስቆፈርኩት። እሺ አብራር፣ በቤተሰብ ጉልበት የቤተሰብ ገንዳውን አስቆፍር ያለዋል። ካስቆፈርክ በኋላ ይህንን ሸራ ኬት አገኘ? አስቆ ያው ወረዳ ይሄን ካስቆፈርኩ በኋላ ያው መጥቶ አይቶ የወረዳ ባለሙያዎች መጥቶ አይቶ ይሄን እንዲያገኝ አመቻቹልኝ። ለዚህ ቤተሰብ ገንዳ ምንም ምን አይነት እንክብካቤ ታደርግለታለ? እንዳይተን እንደገና ደግሞ ከብቶች ምናምን እንዳይገቡበት ምን አይነት ጥንቃቄ ነው የምታደርግለት? እኔ እንክብካቤ የሚያደርግለት መጀመሪያ እቤት ነበረበት። እቤት ነበር፣ እቤቱ ፈርሷል። እንደምታየው ነው፣ ዙሪያው ላይ እንደምታየው ይሄ ማን ነው። እንዳይተን ፀሐይ እንዳይተን በእንክብካቤ ተይዟል። ዙሪያው እንደምታየው ነው። በስንቅጣ ዙሪያውን ዘግቼ እንደምታየው ነው። በበር ቁልፍ ሰርቼለት እንደምታየው ነው። በቁልፍ ነው እየተጠቀምኩበት አለው። እንዳይተን ያው ይሄ ብቁ አይሆኑም የሚል ግምት ስላለኝ ከላይ ላዩ እንደገና ሪብራብ አድርጌበት በላይ ላዩ ደሬ አሰርቼ በላይ ላዩ ደሬ የሚባል ነገር አለ። እሱን አሰርቼ ፀሐይ ምንም እንዳያገኘው አንድ በር መግባ አድርጌ የሚጠቀሙበት በዛ እንክብካቤ ነው የሚጠቀመው። እንደው እንክብካቤው ማለት ነው ከመጠጥ ውሃ በላይ አድርጌ አንከባክቤ ይዘዋሉ። እንደምታየው ነው ዙሪያው ስቅጣ። እሺ አብራሪ፣ የቤተሰብ ገንዳ ምን አይነት ቦታ መቆፈር አለበት ትላለ? ያው መቆፈር አለበት ከቤት ራቅ ያለ ቦታ መሆን አለበት። ቤት ቢንቢ እንዳይገባ ራቅ ያለ ቦታ መሆን አለበት። ሁለተኛው ደግሞ ውሃ ጎርፍ ውሃ የውሃ አማራጭ ውሃ በሚገባበት ቦታ መሆን አለበት። ውሃ በአግባቡ በትክክል ለማግኘት ውሃ ጎርፍ የሚገባበት ቦታ መሆን አለበት። ሶስተኛው ደግሞ ያው በማሳይ መካከል በእንትን ቀድቼ ስለሚያጠጣ አቅራቢያ ቦታ በማሳይ መካከል አለበት የሚል ግምት እዚህ በመያዝ ነው። እሺ አብራር፣ ይህንን የቤተሰብ ገንዳ በማስቆፈር ምን ጥቅም አገኘበት? ሌሎች አርሶ አደሮች እንዲጠቀሙስ ምን ትመክራለህ? በገንዳ እኔ በሰራሁት በጋሮ አትክልት ያገኘሁት በ2007 በካሮት፣ በቁስጣ፣ በሰላጣ፣ በቀይ ስርና በቲማቲም ያው በጋሮ አትክልቶች ያገኘሁት እስከ የቤተሰብ ፍጆታ ለልጆቼ በአግባቡ እየመገብኳቸው የተለያየ አትክልት እየመገብኳቸው ከቤተሰብ ፍጆታ የቀረው የ10000 ብር በገለገበያ አውዬ ሽጫለሁ። ሌላው ደግሞ አርሶ አደሮች
ሁሌም እየመከርኩ ነው እንዲሰሩ ገንዳ በመቆፈር ይሄ ለውጥ አለ ብዬ የመጥቼ የልምድ ልውጥ ያደረግ ያሳየዋቸው ነው ያለውት። ይሄን የቤተሰብ ገንዳ ማስቆፈር የፈለገ ሰው እንዴት ማስቆፈር ይችላል? እንደገና ደግሞ ሸራውንስ እንዴት ማግኘት ይችላል? እንዴት ማስቆፈር ይችላል የሚለው ያ አንድ ላም ዛሬ ሁሉም እንትን ብሎ በውይይት የሚፈታ ነገር አንድ ላምስት በትስስር መቆፈር ይችላል፣ በቡድንም ማስቆፈር ይችላል። የማስቆፈሩ ቀላል ነገር ነው፣ ግንዛቤ ካለው ቀላል ነገር ነው። ማግኘት የሚቻለው ደግሞ በወረዳ ፕላስቲኩ ማግኘት የሚቻለው ደግሞ በወረዳ ባለሙያ አማካኝነት በግዢ ማግኘት ይቻላል። ማይቻል ነገር የለም ከተፈለገ ለስራው ከተነሳሳል። አርሶ አደሮች ማስተላለፍ የምትፈልገው ነገር አለ? አርሶ አደሮች ማስተላለፍ የሚፈልገው አንደኛ ነገሩ ዋናው ነገር ባለሙያን በአግባቡ ማማከር ነው የሚጠበቅብን። ባለሙያን በአግባቡ ካማከርን ይሄ ከባድ ነገር መስሎ የሚታየን ነገር እንደ ቀላል ነገር ነው የምናየው። ከጥቅሙ አኳያ ስናየው ቀላል ነገር ነው። አብራ በል እንግዲህ ከዚህ በላይ ስራን አላስፈታም፣ በርታ ከጎናለሁ። እኔም በጣም አመሰግናለሁ። Get up.